ይውላችሁ መንፈሳዊ ነገር ለዚህኛው አእምሮ ሞኝነት ነው ሞኝነት የሆነው ለምንድ ነው ይሄኛው አምሮ የሚጠይቀው ምክንያት ሁሉ ስለማያቀር ይሄኛው አእምሮ ነገሮቹ ተደምረው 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 የሚያመጡትን ሂደቱን ሲጠይቅ መንፈሳዊ ነገር ሂደቱን አይሰጥም መንፈሳዊ ነገር የመጨረሻ ውጤት ነው ስለዚህ በዚህ አእምሮ ለማሰብ ስንሞክር ነገሩን በዚህ አእምሮ ለማምጣት ስንሞክር አይመጣም የማይመጣበት ምክንያት መንፈሳዊ ነገር ለስጋዊ አእምሮ ስሜት አይሰጥም ትርጉም አይሰጥም ሁለቱ የተለያየ አለም የእግዚአብሔር ዓለም የሚሰራው በእምነት ነው ይሄኛው ዓለም የሚሰራው ነገሩን በማረጋገጥ በመዳበስ በመጨበጥ ማስረጃ በማቅረብ ነው መንፈሳዊ ነገር ከእምነት በላይ ማስረጃ የለ ለመንፈሳዊ ነገር ትልቁ ማስረጃ እምነት ነው እዚህ ነው ዕብራውያን 11 ላይ ሲነግረን እምነት የማናየው ነገር እውን እንደሆነ ምን የምናደርግበት ነው ይህ ምን እምነት ነው እምነት ያለው ሰው ማስረጃ አይፈልግም መንፈሳዊ አእምሮ የምናስብ ከሆነና በስጋዊ አእምሮ የእግዚአብሔርን ነገር ደምረን ቀንሰን ደረጃውን ጠብቀን ሂደቱን ጠብቀን ለማምጣት ካሰብን ትክክል አይመጣም አይመጣም መንፈሳዊ ነገር የእምነት ማስረጃ ብቻ ነው የሚጠይቀው እሱን ካገኘ አለቀ ጨረሰ የመጨረሻ ውጤት ላይ ይደርሳል ስጋዊ አእምሮ ግን ብዙ ማስረጃ ይጠይቃል ከዛ ሲላል ከዛ ደስ ብሎኝስ ከዛ ያለብኝን ችግር እኮ አይፈታልኝ የሚላል እኔ ፈልገው ይሄ ችግር እንዲፈታል ችግር የሚያይ ለችግር መፍትሄ አምጥቶ አያውቅም። ማንም ሰው በችግሩ ችግሩን ፈቶ አያውቅም። መፍትሄ ለማግኘት ራሱ ከችግር መላቀቅ አለብን አእምሯችን መፍትሄ እንዲያስብ ችግር ማሰብትቶ ለመፍትሄ መንቃት አለበት አእምሯችን ሰው ደግሞ ወደ ደስታ ካልመጣ መፍትሄ ላይ አይችልም ወደ እምነት ካልመጣ መፍትሄ ላያገኝ አይችልም እዚህ ብዙ ችግር እንደውም ማንፈታው ችግሩ ላይ ብዙ ጊዜ ስለምንቆይ ነው መፍትሄ ማናገ ችግር ላይ በጣም ብዙ ጊዜ የሚፈጁ ሰዎች መፍትሄ አያገኙም ለምን መፍትሄ እዛ ጋር ስለየለ ስለዚህ አእምሯችን ማሳመን ተዉ ተስፋ ቁረጡ አእምሮን ለማሳመን የእግዚአብሔርን ነገር አእምሮን ለማሳመን አትሞክሩ ለምን ጥያቄ ስለማያውቁ ይህን ጥያቄ ብታሳምኑት ሌላ ጥያቄ ይጠይቃል አምሮ እዚህ ነው ማርያም ጠየቀች ና መንገዱ ምን እንደሆነ መንፈስ ቅዱስ ይጸላያል ሲል በቃ የጌታ ባሪያ እንደ ቃል ይሆንልኛል ምንም ከዛ በኋላ ነገሩን መቀበል ነው እንጂ እምነት የተነገረውን ቃል ምን ማድረግ ነው መቀበል ነው እንጂ ሌላ ማረጋገጫ መፈለግ እንዴት ነው የሚሆነው እኔ ወንድ አላቅ አይ መንፈስ ቅዱስ ይመጣል እኮ መንፈስ ቅዱስ መቶ ከዛ እንዴት ይሆናል አይ አይደለም ትሱ አይደለም ለዚህኛው አእምሮ ሳይሆን በእምነት ነው መረጃ ምን የምናደርገው በቃ ልክ እንደዛ እንደ ቃል እንደተናገርከው እንደዛ ይሁን በቃ ወደ ደስታ መመለስ ይሄ ግን ጥያቄ የሚቀጥል ከሆነ የአእምሮ ጥያቄ ስለማ ደግሞ መንፈሳዊ ነገር በዚህ አእምሮ አይፈታም ማንም የፈተዋ መንፈሳዊ ነገር በዚህ ለአእምሮ ጥያቄ ተስፋ መቁረጥ አለብን ለአእምሮ ጥያቄ ተስፋ ማንቀርጦ ከሆነ ጥያቄ ስንመልስ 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 ተመልሶም ራሱ መጨረሻ ቢገኝ ውጤቱ ደስታ ነው ስለዚህ አሁን ብዙ መንገድ ሄደን ከመደሰት አሁን መደሰት እንችላለን እግዚአብሔር የሰጠን ደስታ በነጻ ስለሆነ ያለምንም ዋጋ ስለሆነ ብዙ ሳንደክም ብዙ ሳንለፋ ስለሆ ለዚህ ነው ዳግም የተወለድን ቀን ጸሎት ሳንችል ጥቅስ ሳንድችል ቸርች ተመቶ ምን እንደሚባል ሳናቅ ምን እንደሚደረግ ሳናቅ ዝም ብለን ደስታው በልባችሁ ምን ያደርጋል አለቅ በነፃ ስለሆነ ከመንፈሳዊ ልምድ ውጭ አንዳንድ ጊዜ እኔ የምንለው ነገር ራሱ ከደስታ ከለየን መጥላት አለብን እሱም መጣል አለብን እኔ ብዬ ያስኩት ነገር የእግዚአብሔርን ደስታ እንዳለ ለማመድ ጠላቴ ነው እንጂ ምንም አይጠቅምኝ እውነተኛ ማነቴም አደለም እውነተኛ ማንነቴ እግዚአብሔር በሰጠኝ ህይወት የሚደሰት ሰው ነው እሱን ነው ማወቅ ያለብን ካወቅን እርሱን ነው መቀበል ያለብን ከተቀበልን ስለዚህ ባህሬ ነው አትበሉ ባህሬ ሳቂታ የደስታ ሰው ነው የረፍት የሰላም ሰው ነው ይሄንን ነው መቀበል ያለብን ከተቀበልን ከዚህ የዓለም የወሰድነውን ነው ነገር እኔ ብለን መቀበል መውሰድ የለብንም እሱ ስላልሆነ እግዚአብሔር የፈጠረው እግዚአብሔር የፈጠረው አልቃሻሱ የሚጨነቅ ሰው አልፈጠረም አልፈጠረም ማረጋገጥ ትፈልጋላችሁ ህጻናት ያላቸውን ደስታ ብዙ ጥቅስ ሳይጠቀስ ምንም የሚኖሩት እንደዛ ነው አይደል ምንም ሁሉም ነገር ትተውን ቢገዛም አይገዛም ቢኖርም ባይኖርም ፍላጎታቸው መደዘዝ ብቻ ነው ሰው ሲመጣ ራሱ ወደዚህ ምድር ሲመጣ እግዚአብሔር ያዘጋጀው ለደስታ ነው ነው ምንም በሉ ሀጢያት መቶ ቢያበላሽ ምን ተመልሶ የሚመለሰ ወደ ደስታ ከዛ ሰማይም ቢወስደን ሲጀምር ራሱ ሰማይ ወስዶ የሚጀምረን በበጉራት ብሎ ነው ወደ ደስታ ነው ይመልሰን ፌሽታ ወዳለበት ወደ ጭፈራ ነው ይመልሰን የበጉራት ጸጥ ያለ አይደለም እንደሱ አይደለም በብዙ መላእክት ጩኸት የታጀበ ነው ብዙ ደስታ ያለበት ቦታ ነው ስለዚህ አሁን እንትን ካላችሁ እዛም ይጮውባቸዋል መላእክቶች በደንብ ነው ጮውባቸሁ በነገራችን ላይ ዝምተኛ መላእክ የለም አይ የመጨረሻ እውነት ይሄ ነው ይሄ እውነት በእኔም በማንም አይለካ ይህ እውነት የመጨረሻ እግዚአብሔር እውነት ሁላችን ማደግ ያለብን ሁላችን መለወጥ ያለብን ወደዚህ ህይወት መንፈሳዊን ነገር ተወዳድረን አወዳድረን ነው አይደለም ብለን ሳይሆን መንፈሳዊ ህይወት የመጨረሻ እውነት ነው ቢገጥመንም ችግር ባይገጥመንም እውነትነቱ አይቀየርም በእኔ ትንሽ ችግር መግጠምና በሌላ ሰው ትልቅ ችግር መግጠም መንፈሳዊ እውነቱ ሊቀንስ ሊጨምር አይችልም ማንም የእኛን ችግር ትንሽ ሊያደረገው ማንም የሌላን ሰው ችግር ትልቅ ሊያደርገው አይችልም ከዛ ሁሉ ይሄ ትልቅ ይሆን ትንሽ ይሆን ችግሩ እሱን መለወጥ የምንችልበት የእግዚአብሔር ደስታ በልባችን አለ ሌላ ቦታ አይደለም ሰማይም ቢሆን ከባድ ነበር እሱን ለማውረድ መጸለይ ናም እንባል ነበር መንፈሳዊ ነገር ስርዓቶች እንጠየቅ ነበር አደለም ሰማይም አደለም ሰዎች እድጭ እንዳንቀበል ሰዎች ጋርም አይደለም የትም አይደለም የተቀመጠው የት ነው በውስጣችን በውስጣችን ስለዚህ እሱን አለማወቅ ጥፋት ነው ጉዳት ነው አለማወቅ ማወቅ አንድ ጥቅም ነው ከዛ አለመጠቀምም ደግሞ እንዳለማወቅ ነው ምንም ልዩነት የለውም ስለዚህ ዛሬ ያውቃቸዋል አላወቅኩም እንዳቱን? ካወቃችሁም ዛሬ አስታውሻቸዋል? እግዚአብሔርም አስተዋሳቸዋል ዛሬ አሁን በዚህ ሰዓት ሳምንት ሙሉ አሰብን አለ አመት ሙሉ አሰብን እሺ ሳምንት ወርም ይሁን አሰብን እስቲ ቁጭ እናርጉ ለማሰብ ለማሰብኩ ከዚሁም በኋላ ይደርስልናል ምን ችግር ነው ግን አትሊስት በእግዚአብሔር ደስታ መኖርም በእግዚአብሔር ደስታ ነገሮችን ማየት እንወስል በደስታ ካየነው መፍትሄው ብዙ ነው መፍትሄው ቅርብ ነው በደስታ ካየ ነው ራሱ ሀዘኑ ስለሚያስጠላን ትተነው ልንሄድ እንችላል ተመልሶ ወደዛ መውረዱ ስለሚያስጠላ ተመልሰላ ንገኝ እንችላል ይሁላችሁ ሀዘን ጥል ምናምና የምናስበው ከደስታ ውጭ ስለሆነ በደስታ ብንሆን ትችኋለሁ በቃ ብለን ነው የምንሄዱ ብዙ ነገር ላይ የምንጓተተው ከደስታ ውጭ በደስታ ብናስበው አንቆይ ነገሩ መፍትሄውም ቶሎ ነው ይወራል ቶሎ ነው ምናገኝ ስለዚህ እግዚአብሔር የሰራው ቀን ሌላ አይደለም ለደስታ ለመዳን ለረፍት የሰራው ቀን ሌላ ቀን አይደለም እግዚአብሔር የሰራት ቀን የቷነች ቀጠሯ ተያዙ ለመደሰት በሂደት አይደለም ያልኳችሁ ለዚህ ነው በቀጠሮ የምንደርስበት አይደለም የእግዚአብሔር ደስታ አሁን ምን ምናደርግበት አሁን ውጭ ከሆንን አሁን የምንገባበት ነው ከረሳ ነው አሁንም እናስታውስበት አሁን መደሰት እንችላል ምን ምን እንዴት ነው አሁን አንዱ ለሶስት ልደሰት ብለን አይደለም እንደሱ አይደለም የደስታ ህይወት መኖር ይችላለሁ በውሳኔ ነው የምገባው ለምን ደስታውማ ተዘጋጅቷል ተቀምጧል ተሰርቶ ያለቀ ነው ከዛ በእግዚአብሔር ደስታ ለመደሰት ስሞክር ስሜት ይነግረኛል ምንም አይነግረኝም ከስሜት አር የሚጀምረው ከእውነት ነው የሚጀምረው እሺ ስሜት የመጨረሻ ውጤት ነው እንጂ መጀመሪያ አይደለም ከመጨረሻ ከውጤቷ ትጀምሩ ከመሰረቱ ጀምሩ እሺ ነፍስ እውቀት ፈቃድ ስሜት ክፍል አይደለች እንደዛ ነው አይደለ ነፍስ እውቀት ፈቃድ ስሜት ከሆነ ያወቅነው ነገር በሙሉ ፈቃድ ምርጫና ውሳኔ ነው ያወቅነው ነገር ሁሉ የመረጥነውንና ምንወስነውን እነዚህን ውሳኔዎች ይመራል ያለ እውቀት መምረጥን መወሰንን አንችልም ከመረጥና ከወሰንን የመጨረሻ ውጤት ስሜት ነው የእግዚአብሔር ደስታ በውስጣችን አለ አዎ አለ ይህ አዎ ምርጫና ውሳኔ ያስፈልገናል በዚህ ደስታ ለመኖር እመርጣለሁ አመርጣለሁ ውሳኔ ምንድን ነው በእምነት ለምን በእምነት እግዚአብሔር በሰጠኝ ደስታ መደሰት ይችላል ስሜት የመጨረሻ ነገር ስለዚህ እግዚአብሔር የሰጠንን ደስታ በማወቅ በዚህ ለመኖር መምረጥና መወሰን ምርጫና ውሳኔ ላይ እስካልደረስኩ ድረስ እያወቅኩት በደስታ አልኖርም አልኖርም አለኝ ግን አልኖርም ስለዚህ መምረጥና መወሰን እንችላለን ለምድር ምን መርጠው የሚያስለቅስ ነገር ስላለ የሚያሳዝን የሚያስፈራ ነገር ስላለ ስለዚህ ምርጫ በጣም ወሳኝነት አለው ህይወታችን ቀኑ ሙሉ የተሞላው በምርጫ ነው ሀዘን ስንመርጥ ደስታ ስንመርጥ ሀዘን ስንመርጥ ደስታ ከዛ ይደመርና ማታ ቤት ገብተን ዛሬ ደስ የሚል ቀን አሳለፍን ላለን ስንመርጥ ለን ማለት ነው የመረጥ ነው ግን እንደ እዚህ እግዚአብሔር ደስታ እንዳለን እያወቅን ሌላ ለመምረጥ አይጋብዘኝም ለመምረጥ መዘጋጀው እግዚአብሔርን ደስታ ነው ይህን ከመረጥኩን ስሜቱ አያሳስበኝ ለምንደማመጣ ቃሉ ሱ ስለዚህ እንትን ሳቅሳቅ ካላላችሁ ችግር የለውም መጀመሪያ ይህን መርጣችሁት አሉ ከመረጣችሁት ወደዛ መድረሳችሁ ስለ ስሜት አታስቡ ስላተቀበላችሁ እውነት አስቡ ስለ ማንነታችሁ አስቡ የተቀበልነው ህይወት የተቀበል ነው ይሄ አዲሱ ሰው በእግዚአብሔር ደስታ የሚኖር ነው ከዚህ ዓለም ሀዘን እየወሰደ አይኖርም አዲሱ ሰው ከተቀበለው ህይወት ነው የሚኖረው ይሄን ህይወት ከተቀበልን ይሄ ህይወት ከሆነ ያለን ሁላችን የተቀበል ነው ይህን ከሆነ ዛሬ በቅስፈት ወደ ደስታ መግባት እንችላል በቅስፈት እንትን እኮ አለ አልተከፈልም ሳይከፈል ከዛ እየሳቅን ሄደን እንከፍላለን እውነት ነግራችሁ እሺ ብና ኮርፍስ መክፈላችን ይቀራል ካልቀረልን እየሳቅን ሄደው እንከፍል ምንም ምርጫ የለም ያለ ምርጫ ሁለት ነው ወይ ሀዘን ወይ ደስታ ነው ምንም ምርጫ የለም ሶስተኛ ምርጫ የለም ትንሽ ትንሽ ደስታ ትንሽ ትንሽ ሀዘን የለም ያለው ወይ ደስታ ነው ወይ ሀዘን በሐዘን ለመኖር ከመረጥን በደንብ ነው የሚያደቀን መጽሐፍ ቅዱስ እንደሚነግረን ሐዘን በደንብ ነው ስጋን የሚገሉ በደንብ ነው የሚገሉ በሽታ ወደ እኩይ ተግባር እንዳይመራ በልብ አትዘን ይላል ወደ ምን እንዳይመራ አያችሁ ደስታ ወደ መልካም ነገር እንደሚመራው ሐዘንም ወደ ኩይ ተግባር ይመራል የከፋ ክፉ የሆነ መንገድ እንዳይመራ በልብ ምን በልቤ ደስታ ደስታ ቢሰማኝስ ደስታ ዝስ በልቤ ወደ መልካም ነገር እንዳይመራኝ አውቃል ደስታ ሩቅ አይደለም ደስታ በመምረጥ ምንገባበት አለም ሩቅ አይደለም ሩቅ የሆነውን ነገር እግዚአብሔር በክርስቶስ ኢየሱስ ጨርሶታል አሁን ምንም ሩቅ የሚባል ነገር ይህንን በደም መሰበክ አለብን በደም ማወቅ አለብን ይህ ነው እግዚአብሔር ለእኛ ያሰበው ህይወት እግዚአብሔር ለሰው ልጆች ያለው ፈቃድ ይህ ነው ሰው እንዲደሰስ ነው ፈቃዱ የእግዚአብሔርን ፈቃድ ማወቅ ትፈልጋላችሁ ይሄ ነው የእግዚአብሔር ፈቃድ ውስጥ መኖር ትፈልጋላችሁ ይሄ ነው እግዚአብሔር ደስታ ውስጥ እንድንኖር ነው ያሰበን በደስታ እንድንኖር ነው የፈቀደው ፈቃዱ ይሄ ነው እማይመች ነገር አለ በደንብ አለ እሱ ሲቀየርልን ነው የምንደሰተው አደለም በሳምንት ዘጠኝ ሰዓትን ቢሰጠን ደስታችን ሊያጠፋ የሚችል ሀይል የምናጠፋው እኛ ብቻ ነው እውነቱን ስነግራሉ ደስታችን ማንም የማይደርስብ ቦታ የተቀመጡ እኛ ብቻ የምናጠፋው የምናጠፋው ደግሞ በክፉ ቀት ይህ ክፉ ቀት ቢባል በዛች ሰዓት በደስታዊ መኖር መቆየት እችላሉ በደንብ ይችላል አንዳንድ ጊዜ መንገድ ላይ ሳላቀው ስቅ ያለው እና ሰዎቹ የሚመጡ ሰላም ልላቸው መስሏቸው ሰላም ከዛ ትዝ የሚለ እነሱ ሰላም ካሉኝ በኋላ ነው ልክ አንዳንድ ጊዜ ቁጭ ተክዘን ተክዘን ብቻችን እንደምናወራው ልክ እንደዛ አስበን አስበን ብቻችን መሳቅ አለብን ለምን የምንኖረው ህይወት ስለሆነ ነው ብቻችን ያወራ ነው በሐዘን በጭንቀት ብቻችን ያወራ ነው ደስታውም እንደዚህ ነው ብቻችንን እስኪያስቀን ድረስ በእግዚአብሔር ደስታ ውስጥ መቆየት እንችላለን። ያም የኖርነው ነውኛ ነን ይሄን ምን ኖረውኛ ብቻችንን ብቻችን እየሳቀ አበደ እንዳይሉኝ አዎ እንዳይሉኝ ይላል በእግዚአብሔር ደስታ በደስታ መኖር እንችላለን ይሄ ስብከት አይደለም ይሄ ትምህርት አይደለም ይሄ እግዚአብሔር ለልጆቹ የሰጠው ህይወት ነው በነፃ የተሰጠን ህይወት ነው ስለ ነው እንጂ ብንሰበከው እያወራን የምንኖረው ይሄ ነበር መሆን የነበረበት ብዙ ነገር ስለሰበሰብን ነው እንጂ የምንሰበከው አይደለም ዝም ብለን መኖረው ያለብን ህይወት ይሄ ነበር ይሄ ነበር እግዚአብሔር ሰው እንዲኖር የፈለገው ይሄን ህይወት ነው ዝም ብሎ እየሳቅ የተደሰተ ሁሉን ነገር ዛኮ ብዙ ጊዜ ይላል ሲሪስ ነገር የመጣው ከውድቀት በኋላ ነው ይላል እስ ቁጭ ለናውራበት ምናምን የመጣው ምንም ቁጭ ለምናውራበት ነገር አልነበረም ደስታ ነበር የሰው ህይወት አሁን ነው ቁጭ ለማውራት ይህችን ነገር መጨረስ አለብን ምን ምንም የምንጨርሰው ነገር የለም አልቋል ኢየሱስ ጨርሷል አሁን የሚያስፈልገን በእግዚአብሔር ደስታ ውስጥ ምንማርግ ነው ተቆየት ነው ይሄንን ደስታ እንደሁም ምናልባት አንዳንድ አንዳንድ ሰዎች የውርጧት ስብከት ምናምን ተመሰላችሁ አይደለም ይሄ እግዚአብሔር በየቀኑ እንድንኖረው የሰጠን ህይወት ነው ይሄ ከስብከት ያልፋል ከዚህ ጋር ቆሞ ከመናገር አርባ ደቂቃ ሀምሳ ደቂቃ ከመናገር ያልፋል ይህ የተነገረን አሁን ያወራሁት ነገር እግዚአብሔር በክርስቶስ ኢየሱስ ዋጋ ከፍሎ ለሰዎች በነፃ የሰጠው ህይወት ነው በነፃ የተሰጠን ህይወት ነው ይሄንን ዝም ብልን ከእንቅልፋችን ስንነሳ መጀመር ያለብን ህይወት ነው ማታም ወደ አልጋችን ስንሄድ መጀመር ያለብን ህይወት ይሄ ነው ሌላ ህይወት የለውም ሰው እግዚአብሔር የሰጠው ህይወት ይሄ ነው ይውላችሁ በቁጭ በሉና አስቡ ደመራችሁ ቀንሳችሁ መጨረሻው ደስታ ካልነው ተውት ተውዝ እሰራዋለሁ አለው አደርጋለሁ ምናምን ያላችሁ ላችሁ እዩት ከዚህ ደስታ ውጪ የምትሰሩት ነገር ከሆነ አታርጉ ሀዘን የሚያመጣብን ጭንቀት የሚያመጣብን ፍርሃት የሚጨምር ነገር ከሆነ የእግዚአብሔር አይደለም ፍርሃታችሁ መጀመሪያ አሸንፉ ለማድረግም ለመኖርም ሁሉንም ነገር ለም ለመማረም ለመስራትም መጀመሪያ ሰው ማሸነፍ ያለበት ፍርሃቱ ነው ፈርቼ የመማር ከሆነ ፍርሃቴ ያስቀጥለኛል ሌላ ነገር ለምን ያንቺን ፍርሃቴን ከፍርሃት ነጻ አስከውጣ ድረስ የማደርገው ነገር በሙሉ የማደርገው ከፍርሃት ነጻ ለመውጣ ስሎ ሁሉን ነገር ማድረግ ያለብን የእግዚአብሔር ቃል እንደነገረን የመጨረሻው ውጤቱ መሆን ያለበት ደስም እንዲለን ሁሉን ነገር አትረፍርፎ በሚሰጠን በእግዚአብሔር እንጂ አስተማማኝነት በሌለው በዚህ ዓለም ሀብት የዚህ ዓለም ሀብት ብዙ ነው ብር ብቻ አይደለም እውቀትም ሀብት ነው እዚህ ዓለም ላይ የምናደርገው ነገር በሙሉ የዓለም ሀብት ነው አለም የምትንቀሳቀስበትን ነገር በሙሉ ስለዚህ በዚህ ለመታመን ከሆነ ተዉት እሱ አይደለም መታመን ያለብን በማን ነው ለምን ሁሉን የሚሰጠን ማን ስለሆነ ስለዚህ ከሱ ነው የምንጀምረው በደስታ አማራለሁ በደስታ ሰራለሁ በደስታ ነግዳለሁ ሁሉን ነገር በደስታ አደርጋለሁ ለምን ደስታ እግዚአብሔር ነው የማደረጋቸው ነገሮች ለማድረግ ለመደሰት የሚያደርግ ሰው ደስታው ቀጠሮ ላይ ስለሆነ መቼም አይደሰት ሲያደርግ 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 ይኖራል ከማድረጋችሁ በፊት ቁሙና አስቡ የመጀመሪያው ነገር እግዚአብሔር በማድረግ ሳይሆን በነፃ በምርጫ የምንደሰትበትን ደስታ ነው አንድ ያቄ ጠይቃችኋል ለምዶባችሁ ወይም በግምት እንድትመልሱ ሳይሆን የእውነት አስባችሁ እንድትመልሱ ይፈልጋል የእውነት አስባችሁበት ደስተኞች ናችሁ ደስተኞች ናችሁ እግዚአብሔር በሰጣችሁ ህይወት ደስተኞች ናችሁ እዚህ ህይወት አሁን የምትኖሩት ህይወት ላይ ለመደሰት ምንም መጨመር ያስፈልጋችሁ ሁሉን ነገር ማድረግ ስላለብን ወይም መንገዱ ስለሆነ እናደርጋለን እንጂ ለደስታ አይደለም ደስተኞች ናችሁ ይህን ደስታ የምናገኘው ነገሩ ተስተካክሎ አይደለም ተለውጦ አይደለም ጎረቤታችን ተነቅሎልን አይደለም አይደለም አለቃችን ሌላ መስሪያ ቤት ቀንሶ ምናምን አይደለም ከሰው ጋር የተገናኘ ስላልሆን ከጎረቤት ከውጪ ምን የተገናኘ ስላልሆን ደስታችን የተቀመጠው ውስጣችን ማንም አይነካው በምንም ቢሞክሩ ቢሞክሩ ሊነኩት እዚ እነሱ ሊነኩት ስለማይችሉ ነው እኛ ልክ ማዘን ሲንጀምር የምናጠፋው እ እኛ በሳደስ ሲንጀምር የምናቆመው ለዛ እንጂ የሚጠላን ሰው ደስታችን ልናጣ አን የሚጠሉን ሰዎች መካከል በደስታ መኖር ብዙ የማይመቹ ቦታዎች ውስጥ በደስታ መኖር እዚህ ነው ኢየሱስም ጳውሎስም ስጢፋኖስም ሲያሳዩን ወደ ሞት እየሄዱ ሀዘን የለባቸው አለኝ የሚሉትን ነገር እያጡ ሀዘን የለባቸው መኖር ይቻላል ማለት ድንጋይ ይዘው የሚወግሩ ሰዎች ተሰብስበው ደስታ ሆነ አያጣም። ነው የእሱ ደስታ እሱ ጋር ነው ደስታችሁ እናንተ ጋር ብቻ ነው ያለው እግዚአብሔር ሌላ ቦታ አላስቀምጡ ለዚህ ነው ደስተኛ ናቸው የሚጠይቀ